ሰላም የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ አማን ነው። ዛሬም እንግዲህ እንደተለመደው ኢንትሮዳክሽን ቱ ማኔጅመንት ዩኒቱን እንግዲህ ፕላኒንግ ፕሮሰስ ኦፍ ፕላኒንግ በዛሬው ክፍላችን እናያለን። የፕላኒንግ ሂደቶች የሚለውን ወደ 11 ኦፍ ኮርስ የሚደርሱ ፕላኒንግ ሂደቶች አሉ። እነሱን አብረን የምናይ ይሆናል። ለዚህ ቻናል አዲስ የሆናችሁ ግን ሰብስክራይብ ያደረጋችሁ ቤተሰብ መሆን ትችላላችሁ። የዚህ ቤተሰብ የነበራችሁ ደግሞ ላይክ እንዲሁም ለጓደኞቻችሁ ሼር በማድረግ ይሄን ቪዲዮ ለሁሉም አድርሱ። ቀጥታ እስኪ ወደ ዛሬው ክፍል እንግባ። ኦኬ ፕሮሰስ ኦፍ ፕላኒንግ የፕላኒንግ ሂደት እንግዲህ ፕላኒንግ የራሱ የቻለ ሂደት አለው። ፕላን ሲታቀድ ዝም ብሎ መታቀድ አይችልም። ስቴፕ ባይ ስቴፕ የሚያልፋቸው ፕሮሰሶች አሉ። እነዛን ፕሮሰሶች ነው የምናየው። እንግዲህ መጀመሪያ ዋትስ ፕሮሰስ ስንል ፕሮሰስ ማለት ፕሮሰስ ኢዝ ሲስተማቲክ ሜቶድስ ኦር ወይ ሃንድሊንግ ቲንግስ የሆነ ነገር ሃንድል ለማድረግ የሆነ ነገር ለማግኘት የምንጠቀሙ ሲስተማቲካሊ ሜቶድ ሲስተማቲካሊ ዌይ ፕሮሰስ ይባላል። ፕሮሰስ ኢዝ ግሩፕ ኦፍ ሪሌትድ አክቲቪቲ ዛት ክሬት ኤ ቫሊዩ ዛት ቫሊዩ ዋን ቲንግስ ዛት ቫሊዩ ክሬት ኤ ቫሊዩ ግሩፕ ኦፍ ሪሌትድስ አክቲቪቲ ይሄው የተቀናጀ ስራ አብሮ አንድ ሆኖ ግን ምንድነው የሚያደርጉት? ቫሊዩን ክሬት ያደርጋሉ ማለት ነው። ዚስ ፕሮሰስ ባጭሩ ይሄ ነው። ሌላኛው ነገር ፕሮሰስ ኦፍ ፕላኒንግ ስቴፕስ አለው። ለምሳሌ አሁን የምናየው ስላይድ ላይ 2 1 እና 2 አሉ። ቀጣይ ላይ 3 አለ፣ 4 አለ፣ 5 አለ እያለ ይቀጥላል። ብቻ ግን ፕሮሰስ ኦፍ ፕላኒንግ ሻይን ለማፍላት ከሀ እስከ ፐ ፕሮሰስ እንዳለው ሁሉ በበራድ ውሃ ይጣዳል። ውሃው ሲፈላ ሻይ ቅጠል ስኳርና ተደርጎ እንደሚደረገው ሁሉ ፕላኒንግ የራሱ የሆነ ፕሮሰስ አለው። ያ ፕሮሰስ የመጀመሪያው ምንድነው? አይዴንቲፋይንግ ኤንድ ዲፋይኒንግ ሪል ፕሮብለም ኦር ቢንግ አዌር ኦፖርቹኒቲ። ፕላን ስናቅድ የሆነ ነገር ስናቅድ የሆነን ችግር ልንፈታ ነው። ለምሳሌ ከአምናው ተሞክሮ አንጻር ዘንድሮ እንደዚህ እናሳካለን፣ የአምናው ችግራችንን እንቀርፋለን። ዛት ኢዝ አይዴንቲፋይንግ ሪል ፕሮብለም። ሪል የሆነ ፕሮብለምን አይዴንቲፋይ ማድረግ ዘ ፈርስት ስቴፕስ ኦፍ ፕሮሰሲንግ ኦፍ ፕላኒንግ። ዚስ ስቴፕ ፕሪሲድ አክቹዋል ፕላኒንግ። እንግዲህ ይሄ ስቴፕ በጣም አክቹዋል ፕላኒንግ በጣም ቅድሚያ የመጀመሪያው ስቴፕ ነው። ኢትስ ናት ስትሪክትሊ ፓርትስ ኦፍ ፕላኒንግ የፕላኒንግ ፓርት አይደለም፣ ግን በጣም ወሳኝነት አለው። በት ኢት ኢዝ ሪል ኤንድ ስታርቲንግ ፖይንትስ ኦፍ ፕላኒንግ። ግን ደግሞ ፕላኒንግን ሀብለን ለመጀመር በጣም ይጠቅመናል። ምን? አይደንቲፋይንግ ኤንድ ዲፋይን ሪል ፕሮብለምስ። ኢት ኢዝ ፕሮሰስ ኦፍ ቢንግ አዌር ኦፖርቹኒቲስ ኢን ላይትስ ኦፍ ዘ ማርኬት። ማርኬቱ ምን ይፈልጋል የሚለውን ነገር እንዲሁም ኮምፒቲሽን ዋት ከስተመር ዋንትስ የኛ ከስተመር ምን ይፈልጋል፣ ኦርጋናይዜሽናል ስትሬንግስ ኤንድ ዊክነስ ኢን ዛት ቢዝነስ ኢንቲቲ። there is strength, there is a weakness. What's that weakness? That weakness is included in the plans. Then that plan is the solution to the weakness of the organization or entity. ስለዚህ እያንዳንዱ ዊክነስ እና ስትሬንግዝ ያለውን ስትሬንግዙን እንደ ስትሬንግዝ በማስቀጠል እዛ ኦርጋናይዜሽን ላይ ደግሞ ከስተመሩ ምን ይፈልጋል የሚለውን አሁንም ፕላኒንግ ላይ በጣም ወሳኝ ነገር ነው። ስለዚህ የፈርስት ስቴፕ ምንድነው? አይዴንቲፋይንግ ኤንድ ዲፋይኒንግ ሪል ፕሮብለም ኤንድ ቢንግ አዌር ኦፖርቹኒቲ። ማርኬቱ ላይ ያለው አሁን ያለው ኦፖርቹኒቲ ምንድነው የሚለውን ነገር መረዳት መቻል።
ስለዚህ የመጀመሪያው ፕሮሰስ ነው ማለት ነው። ሁለተኛው ደግሞ ኢስታብሊሽንግ ክሊር ከት ኦብጀክቲቭ the second process of planning is clear cut objective, short and precise. So ሁለተኛው ኦብጀክቲቭ clear cut objective, establish the clear cut objective specify the expected results and indicate the endpoints. Objective indicates the endpoints of what is to be placed and what is to be accomplished by networking of strategy, policy, procedure, rule, budget, and programs. So objective ማለት በቃ at the end of the periods the organization is achieve the end points. That end points is included in the plan. This is the second steps of our process of planning is establish clear cut objective. That clear cut objective, it is short, it is precise, right? Okay, so እነዚህ ጎሎችን አት ዘ ኢንድ ፖይንት ላይ ጎሎችን ለማሳካት ምን ይጠቀማል? ስትራቴጂ፣ ፖሊሲ፣ procedure, rule, budget, and programs, right? Thus, every organization has established its goal and objective. Every business entity, every organization has established goal and objective. ሁሉም ማለት እንችላለን ማንኛውም የቢዝነስ ተቋም የማንኛውም ኦርጋናይዜሽን የግድ ነው ኦብጀክቲቭ እና ጎል ሊኖረው ይገባል። በቃ ይሄ ሁሉም የትኛውም ተቋም ተይቱ አለው። ስለዚህ ሁለተኛው ስቴፕ ኢስታብሊሺንግ ክሊር ከት ኦብጀክቲቭ ነው ማለት ነው። ሌላኛው የፕሮሰስ ኦፍ ፕላኒንግ ሶስተኛው ኢስታብሊሺንግ ፕላኒንግ ፐርሚስ ኤንድ ኮንስትሬንት ፕላኒንግ እና ኮንስትሬንቶችን ኢስታብሊሽ ማድረግ ዘ ሰርድ ፕሮሰስ ኦፍ ፕላኒንግ ነው። ፐርሚስ አን አሳምፕሽን ፐርሚስ ምንለው አሳምፕሽን ነው። ይሄ አሳምፕሽን ፕሮቫይድ ባክግራውንድ አጌንስት ዊች ኤስቲሜት ኢቨንትስ አፌክቲንግ ዘ ፕላን ዊል ቴክ ፕሌስ። ፐርሚስ ምንለው በቃ የምናስበው አሳምፕሽን ነው። የትኛው ኢንቫይሮንመንት በየትኛው እቅድ ሊሰራ ይችላል። በፕላን ኤ ነው በፕላን ቢ ነው። የሆነ ኢንቫይሮንመንት ቢመጣ ያንን ኢንቫይሮንመንት እንዴት ነው አጀስት አድርገን ፕላናችን ግብ የምናስመታው የሚለውን ነገር ነው። they are assumptions about environment in which plan is to carry out። የትኛው ፕላን ነው እንግዲህ አሁን ለምሳሌ ብዙ ኢንቫይሮንመንቶች ሊመጡ ይችላሉ። ያን ኢንቫይሮንመንቶች የኛን ፕላን አፌክት እንዳያደርገው ፕላን ኤ፣ ፕላን ቢ፣ ፕላን ሲ ፍሌክሲብል አድርገን ፕላናችን ካወጣን በዚህኛው ኢንቫይሮንመንት ይሄኛውን ፕላን እንጠቀማለን፣ በዚህኛው ኢንቫይሮንመንት ይሄኛውን ፕላን እንጠቀማለን። ስለዚህ ይሄ አሳምፕሽን ምንድን ነው? about the environment in which plan is to carry out. Okay, knowledge of the organization's goals and exist condition provide a framework of defining which aspects of environment have greatest influence. የትኛው ኢንቫይሮንመንት ነው greatest influence on the organization, the ability of objective የትኛው ኢንቫይሮንመንት ነው። ስለዚህ ይሄ knowledge of organization ይሄ እንግዲህ እውቀት ነው። የዚህ የኦርጋናይዜሽናችን ጎላችንን ለማሳካት ምንድነው ፍሬምወርክ ነው። በቃ ፍሬምወርካችን ነው ይሄ ኢስታብሊሽ ፐርሚስስ የምናደርገው በቃ ፐርሚስ ኢስታብሊሽ የምናደርገው ፐርሚስ አሳምፕሽን ነው ብለና ይሄ አሳምፕሽን ደግሞ የሆነ ኢንቫይሮንመንት ወይም ኢትስ ፖዚቲቭ ኢንቫይሮንመንት ሊሆን ይችላል፣ ኔጌቲቭ ኢንቫይሮንመንት ሊሆን ይችላል ቢከሰት ወደ ሌላኛው ፕላናችን ወይም ፕላን ኤ፣ ፕላን ቢ፣ ፕላን ሲ ብለን ካወጣ ነው ፕላናችን ውስጥ ይሄኛው ኢንቫይሮንመንት ለዚህኛው ኢንቫይሮንመንት ይሆናል ብለን የምናስቀምጠው አሳምፕሽን ፐርሚስስ። ስለዚህ ፐርሚስን አሳምፕሽን ነው። ስለዚህ ስታብሊሽ ማድረግ መቻል አለብን። አንዱ የፕሮሰስ ኦፍ ፕላኒንግ ሂደት ነው ማለት ነው። ስለዚህ ምንድነው የሚለን አሁን እዚህ ላይ a framework for defining aspects of environment will have great influence on the organization ability to achieve objective.
የዛን ኦርጋናይዜሽን ኦብጀክቲቭ አፌክት ሊያደርግ በጣም በትልቁ አፌክት ሊያደርግ የሚችል ኢንቫይሮንመንት ግምት ውስጥ ማስገባት አለብን ነው። ፎርካስቲንግ ኢዝ ኢምፖርታንት ፐርሚስ። እንግዲህ ባይ ዘ ዌይ ለፐርሚስ በጣም ፎርካስቲንግ በጣም ወሳኝ ነገር ነው። ፎርካስቲንግ ምን ፕሪዲክቲንግ እንደማለት ነው፣ ወይም ትንበያ እንደማለት ነው። ምንድነው ፎርካስቲንግ ኢዝ አን ኢምፖርታንት ኢን ፐርሚስስ ቢኮዝ ፊውቸር ኢዝ ኮምፕሌክስ። ምክንያቱም በጣም ጠቃሚ የሚሆነው ወደፊት ወይም ፊውቸር የምንለው ነገር በጣም ውስብስብ ነው። እንደዚህ ይሆናል ብለን የጠበቅነው ነገር ስለማይሆን ማለት ነው፣ እርግጠኛ መሆን ስለማይቻል። ስለዚህ ፎርካስቲንግ በጣም ለፐርሚስ ጠቃሚ ነው። ምክንያቱም ፊውቸር ምንድነው so complex it would not profitable or realistic to make assumptions about every details of future environment plan። እንግዲህ እያንዳንዱ ዲቴልስ የፊውቸር ኢንቫይሮንመንት ፕላን ዲቴል ብናደርገው ምን ላይ ተመስርተን ነው? ፐርሚስ ላይ ተመስርተን ነው። የኦርጋናይዜሽን ያትርፍም አያትርፍም ይክሰርም አይክሰርም እኛ ዲተርማይን የምናደርገው በፐርሚሳችን ነው። እንደዚህ ስራ ከሰራን ውጤታማ እንሆናለን። እንደዚህ ስራ ካልሰራን ውጤታማ አንሆንም። ያንን ስራ ሰርተንም እንኳን ልንከስር እንችላለን። ኢንቫይሮንመንቱ ወደፊት የሚመጣውን ኢንቫይሮንመንት አናውቅም። ለምሳሌ አንድ የወደብ መኪና ያለው ሰው ከወደብ ወደ መሀል ሀገር እቃዎችን ያስገባል እየጫነ። መኪናው የአንድ ባለ ሀብት ነው። በዚህ ጊዜ በዚህ አመት በጣም ይሄን ያህል ብር ትርፍ አገኛለሁ ብሎ እየሰራ ያለ በመሃል ግጭት ተፈጠረ፣ ወይም የሀገር ግጭት ሲፈጠር ምንድነው አሁን ይሄ ኢንቫይሮንመንት ካሰበበት ትርፍ ይደርሳል አይደርስም? ሰው በመሃል ኢንቫይሮንመንቶች ይመጣሉ። ግን እነዛን ኢንቫይሮንመንት እንዴት አስተካክዬ ማስተካከል እንኳን ባይችል እንዴት በዋነኝነት አላማዬን ወይም ግቤን እመታለሁ። ስለዚህ ደንበር ድሮ ማምጣት የነበረው ነገር ይተውና ሀገር ውስጥ እዛው ከሀገር ከክልል ከሆነ ከከተማም ከተማ መስራት ይጀምራል። ኦብጀክቲቭን ፕላን አቺቭ ለማድረግ ማለት ነው። ሶ ኤስታብሊሺንግ ፕላኒንግ ፐርሚስ ኤንድ ኮንስትሬንት የምንለው ሶስተኛው የፕላኒንግ ፕሮሰስ ነው ማለት ነው። ሌላኛው አራተኛው ፕሮሰስ ኦፍ ፕላኒንግ አይዴንቲፋይንግ ኦልተርኔቲቭ ኮርስ ኦፍ አክሽን ነው። ስንል ኮርስ ኦፍ አክሽናችን መለየት መቻል። there is seldom a plan for which reasonable alternative do not exist, and quite often an alternative that is not obviously proved be the best። አሁን እዚህ ጋር ምንድነው ፕላናችን ስናወጣ ምንሰራቸው ተግባራቶች ወይም አክሽኖችን መምረጥ መቻል አለብን፣ መለየት መቻል አለብን። ምንድነው ኮርስ ኦፍ አክሽናችን ኦልተርኔቲቫችን ምርጫችን ይሄኛው ይሻለናል ብለን መለየት መቻል አለብን። ይሄን ስናደርግ ግን ሪዝኔብል በሆነ መንገድ ብዙ ጊዜ አይደረግም። ምንድነው የሚያስፈልገው? ሪዝኔብል የሆነ ብቻ ሳይሆን በጣም ቤስት የሆነ አክሽንን ሰሌክት ማድረግ መቻል አለብኝ። ብዙ ኮስት ማያስወጣ ብዙ ወጪዎችን ማያስወጣ መሆን መቻል አለበት። ምንድነው በቃ ሾርት ፓዝ ወይ በሉት አቋራጭ የሆነ ግባችንን ምንመታበት መንገድ፣ ያንን በቃ አክሽኖችን ሰሌክት ማድረግ አይደንቲፋይ ማድረግ ነው። the more common problem is not finding alternative። ብዙ ኮመን ፕሮብለሞች ኦልተርኔቲቮችን ወይም ምርጫዎችን ምንሰራቸው ምርጫዎችን ተግባራት መምረጥ መቻል አይደለም ብዙ ችግሩ። ምንድነው ችግሩ? but reducing the number of alternatives, so the most promising way to analyze require assessment of their probable consequence። የፕላኑ መሳካት እድሉ ከፍተኛ የሚሆነውን አክሽን ወይም ኦልተርኔቲቭ ወይም ምርጫ መምረጥ መቻል ነው እንጂ ኦልተርኔቲቮችን መፈለግ ከባድ አይደለም፣ ወይም ቀላል ነገር ነው። ምርጫዎችን መፈለግ በጣም ቀላል ነው። ግን የትኛው ምርጫ ነው የሚለውን ነው። የትኛው ምርጫ ነው በተገቢው ኮስት ሚኒማይዝ አድርገን አላማችን የምናሳካ የሚለውን መፈለግ ነው ችግሩ። ምንድነው ዘስ ይላል እዚህ ጋር በደንብ ይልኝ። ዘስ ይላል ፕላነር must usually make a preliminary examination to discover the most fruitful possible። ይሄ ምርጫ ግን ሲመረጥ በጣም ውጤታማ ፍሩትፉል ሊያደርገን የሚችልን መምረጥ መቻል አለበት ፕላነሩ ማለት ነው። ስለዚህ አራተኛው ስቴፕ አይደንቲፋይንግ ኦልተርኔቲቭ ኮርስ ኦፍ አክሽን።
አምስተኛው ደግሞ ቱ ኢቫሉዌት ኦልተርኔቲቭ ኮርስ ኦፍ አክሽን። እንግዲህ መርጠናል አይደል? ሄዴም በዚህ ስራ እንሰራለን ካለ ኢቫሉዌት ማድረግ መቻል እንዴት ነው? በቃ መገምገም እንደማለት ነው። having a thought out alternative course and examined their strong and weak points ከመረጠ በኋላ ስትሮንግ እና ዊክ ፖይንቱን በደንብ ማየት መቻል አለበት። ይሄ ማለት ኢቫሉዌት እያደረገ ነው ማለት ነው። the planner must next evaluate by them by weighting them in lights of premises and goal። እንግዲህ በፐርሚሱን እና በጎሉ ፐርሚሱን የአሳምፕሽን ወይም ፊውቸር እንተገብረዋለን ያልነው አለ፣ ጎሉ አለ። በዛ ውስጥ ኦልተርኔቲቭ ኮርስ ኦፍ አክሽኖች አሉ። እነዛ ኦልተርኔቲቭ ኮርሶችን ኢቫሉዌት ማድረግ አለብን። የግድ ነው። ኢቫሉዌት ካላደረግን ለምሳሌ እኛ ሰራን እያለ ግን መጨረሻ ላይ ግን ግባችን ማንመታ ከሆነ ምንድነው በመሃል ኢቫሉዌት ብናደርግ ኑሮ እየሰራን የነበረው ለጎላችን አይደለም፣ ለሌላ ነገር ለማይጠቅም ነገር ነው ማለት ነው። ስለዚህ እያንዳንዱ ኮርስ ኦፍ አክሽን የተመረጡት ምን መሆን አለባቸው? ኢቫሉዌት መደረግ መቻል አለባቸው። ስትሬንግስ ኤንድ ዊክ ፖይንት ሰሌክት መደረግ አለበት። ከዛ በኋላ ምን አጀስትመንት ይመጣል? ዘን ይላል አን አጀስትመንት ፎር ዘ ፎርካስት ፕላን ኢፍ ኤኒ መስት ቢ ሜድ ሲ ኢፍ ዘ ኮስት ታይም ኳሊቲ ሪኳየር አር ሳቲስፋይድ ኤንድ ኢፍ ሜካናይዜሽን expertise the work or achievements of desired in terms of each possible course of action። እያንዳንዱ ኮርስ ኦፍ አክሽን እንግዲህ ወጪውን፣ ጊዜውን፣ ኳሊቲውን፣ ሪኳየርመንት ሁሉን ነገር ዊክነሱን እና ስትሬንግዙን ኢቫሉዌት ካደረግን በኋላ ዊክነሱ ላይ መስተካከል አጀስት መደረግ ያለባቸውን ነገሮች ማስተካከልና አዘኢንድ ላይ አላማችን አቺቭ ለማድረግ መሞከር። ይሄ ስቴፕ ኢቫሉዌት ይባላል። ኢቫሉዌሽን ኦፍ ዛት አክሽን አክሽኑን ሰሌክት ያደረግነው ኮርስ ኦፍ አክሽኑን ሰሌክት ያደረግነውን ኢቫሉዌት ማድረግ ስቴፕ አምስተኛው ስቴፕስ ነው፣ ወይም ፕሮሰስ ኦፍ ፕላኒንግ አምስተኛው ነው ማለት ነው። ሌላኛው ስድስተኛው ፕሮሰስ ኦፍ ፕላኒንግ ቹዚንግ ዘ ፕሮፖዝድ ፕላን። እንግዲህ ፕላን ስናዘጋጅ ፕላን ኤ፣ ፕላን ቢ፣ ፕላን ሲ ያዘጋጅተናል። በፕላን ኤ ውስጥ ምን አይነት አክሽኖች መተግበር አለባቸው፣ ኮርስ ኦፍ አክሽኖች ምን አይነት የሚለውን አስቀምጠናል። በፕላን ቢ በፕላን ሲ መሰረት ካስቀመጥነ በኋላ ግን የትኛውን ፕላን መምረጥ መቻል አለብን ነው። በቃ በጣም ቀላል የሆነውን መጀመሪያ በጣም በአጭር ጊዜ ውስጥ እቅዳችን ልናሳካ የምንችለውን ፕላን ቹዝ እናደርጋለን። ስድስተኛው የሚያወራ ያን ነው። በቃ ልብ በሉልኝ፣ እስካሁን ወደ ተግባር አልተገባም። ይሄ እንድታውቁልኝ ይፈልጋለሁ። ምንድነው የሚለውን እዚህ ጋር selecting the course of action is a point at which the plan is adopted real point of decision making። እንግዲህ ኮርስ ኦፍ አክሽንን በየፕላኑ ሰሌክት እናደርጋለን። ግን ሰሌክት ካደረግነው ውስጥ ፕላን ኤ፣ ፕላን ቢ፣ ፕላን ሲን ካዘጋጀነ ከነዚህ ውስጥ ኮርስ ኦፍ አክሽኖች የራሳቸውን የተለያየ ሜትድ ያላቸው ኮርስ ኦፍ አክሽኖች አሉ፣ ተግባራቶች ተቀምጠዋል። በፕላን ኤ የራሱ ተግባር አለው፣ ፕላን ቢ የራሱ ተግባር አለው፣ ፕላን ሲ የራሱ ተግባር አለው። ከነዛ ውስጥ ግን ፕላን ቢ ይሻለኛል ካል ፕላን ቢ መምረጥ ስድስተኛው ስቴፕ ነው ማለት ነው። ሌላ ነገር የለውም። choosing the proposed plan here one has to make sure that if the plan process flexible to adjust to varying condition, acceptance of plan by operating personnel as well as existing capacity of firm and need for new equipments, space, personal training and supervision። flexible ፕላናችንን ፍሌክሲብል መሆን አለበት። ይሄ ማለት ፕላን ኤ፣ ፕላን ቢ፣ ፕላን ሲ መኖር አለበት። ከዛ ውስጥ ፕላን ቢ ከመረጥኩ ነኝ በፕላን ቢ ውስጥ አጀስት መደረግ ያለባቸው መስተካከል የሚገቡ ነገሮች ካሉ ማስተካከል መቻል። ከዛ በኋላ ከተስተካከለ በኋላ አይ በቃ ይሄ ፕላን ኤ፣ ፕላን ቢ ነው የሚሻለው ብዬ ፕላን ቢ ቹዝ አደርጋለሁ። ምን አደረኩ ማለት ነው? ቹዝ ዘ ፕሮፖዝድ ፕላን። ሰባተኛው ላይ ስንገባ አሬንጅ ዲቴል ሲኩዌንስ ምንድን ነው የሚለው? አሬንጅ ዲቴል ሲኩዌንስ ኤንድ ታይሚንግስ ኦፍ ፎር ፕሮፖዝድ ፕላን። የተዘጋጀውን ፕላን ምን ማድረግ ነው? ጊዜውን መጠበቅ፣ ሲኩዌንሱን ጊዜውን መጠበቅ፣ ለመተግበር ጊዜውን መጠበቅ ነው። ያጣነው ፕላን ለአሁኑ ላነርበት ጊዜ ሊሆንም ላይሆንም ይችላል። ጊዜውን ጠብቀን ፕላኑን ምን ማድረግ ነው? መተግበር መቻል ነው። ስለዚህ አሬንጅ ማድረግ አለብን። በዚህ ጊዜ ታይም
መተግበር መቻል አለበት የሚለውን ነገር አሬንጅ ነው። at this point of decision will be made support basic plans of action choose ይሄ ራሱ አንድ የፕላን አክሽን ነው እና identifying of the derivative plan to support major plan of action ወይም ዋና ዋና ተግባር የሚባሉትን ነገሮች በደንብ መለየት መቻል አለብን። the sequence of activity እያንዳንዱ አክቲቪቲዎች ቅደም ተከተላቸው መልቀቅ የለባቸው። እዚህ ጋር ማወቅ ያለብን ሰባተኛው ስቴፕ ላይ ማወቅ ያለብን ነገር እያንዳንዱ አክቲቪቲ ምንድነው የሚለን the sequence of activity necessary to accomplish the desired aim and other details required to implement plan should be ascertained። እያንዳንዱ አክቲቪቲዎች ባጭሩ መላቀቅ የለባቸው። ለምሳሌ ቡና ሲፈላ የመጀመሪያው የቡና አፈላል ሂደት ብለን የመጀመሪያው ከስኒው ላይ ስኳር ማድረግ ነው እንዴ? ከዛ በኋላ መቅዳት፣ ከዛ በኋላ እንትኑን መቁላት ይሆናል አይሆንም? መጀመሪያ ላይ ቡናው ይገዛል፣ ከዛ እያለ ቡናው ይለቀማል፣ ከዛ እያለ ምን ይሄዳል? ቡናው ይታጠባል፣ ከዛ ይቆላል፣ ከዛ ይፈጫል እያለ ነው የሚሄደው እንጂ ዝም ብለን ከሲኒ መሄድ አንችልም። ስለዚህ እያንዳንዶችን አክቲቪቲ ሲኩዌንስ ማስያዝ፣ ኦርደር ማስያዝ መቻል አለብን። ሰባተኛው ስቴፕ ይሄን ነው የሚያወራው። ኦኬ ስምንተኛው ደግሞ ነምበራይዚንግ ፕላን ባይ ሜኪንግ በጀት። ልብ የምትሉልኝ እስካሁን ወደ ተግባር አልተገባም። አሁን ስምንተኛው ምንድን ነው? በቃ በጀት መመደብ። አሁን ይሄን ፕላን ቢ ሰሌክት ያደረኩት ፕላን ቢ ምን ያህል ኮስት ያስወጣኛል፣ ለዛ ፕላን በጀት እመድባለሁ። ስለዚህ ስምንተኛው ስቴፕ ፕሮሰስ ኦፍ ፕላኒንግ ምንድን ነው? ነምበራይዚንግ ፕላን ባይ ሜኪንግ በጀትስ አፍተር ዲሲዥን አር ሜድ ኤንድ ፕላንስ አር ሴት። ውሳኔ ኮርስ ሁሉን ነገር ውሳኔ ከወሰነ በኋላ ፕላን ሴት ከተደረገ ፕላን ቢን መርጠናል እንዳለው ማለት ነው። ዘ ፋይናል ስቴፕ ከነዚህ በኋላ ያለው ስቴፕ is to given meaning by numberizing plan. that means numberizing plan ስንል that means ይላል። numberizing plan ማለታችን ምን ማለት ነው? budgeting to establish verify targets of achievements to facilitate control. በጀትን መመደብ ነው። በቃ ቀጥታ አቺቭመንት የምናደርገውን የምናሳካውን ጎል በጀት መመደብ። ስምንተኛው ነምበራይዚንግ ፕላን ባይ ሜኪንግ በጀቲንግ ይሆናል። ዘጠነኛው ኢምፕሊመንቲንግ ዘ ፕላን ኢንቱ አክሽን። እስካሁን ምንድን ነበር? እስካሁን ፕላኑ ተግባር ላይ አልዋለም ነበር። አሁን ላይ ግን ዘጠነኛው ስቴፕ ላይ ይውላል ማለት ነው። በቃ ፕላኑ ወደ ተግባር ወደ አክሽን መውሰድ ነው። ዘጠነኛው ፕሮሰስ ኦፍ ፕላኒንግ። ሶ ፋር ኦል አክቲቪቲስ ሪሌት ቱ ሜንታል። እስካሁን የነበሩት አክቲቪቲ ምንድን ነው? ጭንቅላት ላይ ያሉ ነገሮች ናቸው። ፔፐር ላይ ያሉ ነገሮች ናቸው። ምን ላይ? ፔፐር ወረቀት ላይ ያሉ ነገሮች ናቸው። ከዘጠነኛው ስቴፕ በፊት የነበሩት ይሄ ማለት ከአንድ እስከ 8 ያሉት ስቴፖች በቃ ወሬ ብቻ የነበሩ ነገሮች። እዚህኛው ስቴፕ ላይ ግን ምንድን ነው? ዚስ ፕራክቲስ ኦር አክቲቪቲ አሎን ውድ ብሪንግ አባውት ነቲንግ ቱ ፕላነር። አሁን ፕላነሩ ፕላን ማውጣት ብቻ ከሆነ ፕራክቲስ ማይሰራ ከሆነ የፕላንነቱ ፕላን ምንም ጥቅም የለውም እና ወደ ተግባር መግባት መቻል አለብን። therefore they must be tested in action። ምን መሆን አለበት? በተግባር ቴስት ማድረግ መቻል አለበት ፕላኑን። ስለዚህ በዚህ ጊዜ ፕላኑ ምን መሆን መቻል አለበት? ኢምፕሊመንትድ የግድ ነው። ፕላን ከወጣ መተግበር አለበት። ስለዚህ ይሄ ዘጠነኛው ስቴፕ ከፕላን ወጠን ወደ አክሽን እንድንገባ ወይም ወደ ተግባር እንድንገባ የሚያደርገን ስቴፕ ነው። ኢምፕሊመንቲንግ ኦፍ ዘ ፕላን ኢንቱ አክሽን ይሆናል ማለት ነው። አሁን እንግዲህ ፕላን ወደ አክሽን ገብተናል። አስረኛው ምንድነው? ሞኒተሪንግ ኢምፕሊሜንቴሽን ነው። በቃ ሞኒት ማድረግ መቻል፣ ሊድ ማድረግ መቻል እንደማለት ነው። ሞኒተሪንግ ዘ ኢምፕሊሜንቴሽን እንዴት ነው ኢምፕሊመንት በፕላኑ መሰረት እየሄደ ነው የሚለው ደግሞ ኢቫሉዌት ይሆናል ማለት ነው። አሁን ሞኒተሪንግ ዘ ኢምፕሊሜንቴሽን ስንል ፕላነር ወይም ማናጀሩ ሹድ ሞኒተር ኦር ሱፐርቫይዝ ሃው ዘ ኢምፕሊሜንቴሽን ኢዝ ጎይንግ ኦን። ፕላኑ ኢምፕሊሜንቴሽኑ አተገባበሩ እንዴት እየሄደ እንዳለ ሞኒት
ማድረግ መቻል፣ ሱፐርቫይዝ ማድረግ መቻል 10ኛው ፕሮሰስ ኦፍ ፕላኒንግ ነው። እሱም ሞኒተሪንግ ዘ ኢምፕሊሜንቴሽን is going on and should be certain the plan is implemented it was intended በፕላኑ መሰረት እየሄደ መሆኑን ለማረጋገጥ። ስለዚህ 11ኛው ስንገባ ደግሞ ኢቫሉዌት ማድረግ መቻል ምንድነው? ኢቫሉዌቲንግ ዘ ኢምፕሊሜንቴሽን analyze implementation when the planner or manager plans he or she sets is the result to be attained a specific period of time in the future ፕላነሩ ወይም ማናጀሩ መጨረሻ ላይ አቴን ያደረገው አቺቭ እናደርጋለን ብሎ ያሰበው እንዴት ነው? አቺቭ ማድረግ የሚቻል ነገር ነው ወይስ አይደለም የሚለውን ነገር በደንብ ኢቫሉዌት ያደርጋል ማለት ነው። therefore he or she ማናጀሩን ነው እንግዲህ compare or check actual result with expectation result። አሁን እቺ ጋር በደንብ ተመልከቱልኝ። ምንድነው አሁን እዚህ ጋር therefore he or she ያለው ማናጀሩ ወይም ፕላነሩን ነው። ማናጀሩን ብላችሁ ያዙት። ኮምፔር ወይም ቼክ ያደርጋል ያወዳድራል። ምኑን? አሁን በፕላኑ መሰረት የመጣው ውጤትና ፕላኑ ላይ እናሳካለን ተብሎ የታሰበው ኤክስፔክትድ ሪዛልት። ስለዚህ በሁለቱ መካከል ያወዳድራል። ስለዚህ the compare between actual ወይም አሁን ላይ የመጣውን ሪዛልት ተተግብሮ የመጣውን ሪዛልት ፕላኑ ላይ ተቀምጦ የነበረውን ኤክስፔክትድ የሆነውን ሪዛልት ኮምፔር ያደርጋል። ያ ነው ኢቫሉዌቲንግ የምንለው። ኢቫሉዌቲንግ ኦፍ ዘ ኢምፕሊሜንቴሽን የምንለው ባጭሩ ይሄ ነው። to facilitate this proper record and sufficient reports must be collected over a reasonable period of time። እያንዳንዱን ሪከርድ የተደረጉ ሪፖርቶች በቂ የሆኑ ሪፖርቶችን ኮሌክት ያደርጋል። ለምን? ስለሚያስፈልጉ ሪዝኔብል የሆነ አሁን ለምሳሌ በአሁኑ አመት ሪፖርቶችን ፕሪፔር አድርገን በዚህኛው እቅድ የተሳኩ ነገሮች እና ያልተሳኩ ነገሮች ተብሎ ተቀምጦ ቀጣይ ላይ ስንመጣ ከዛ በመነሳት ከዛ ሪፖርት እናይና በመነሳት ድክመቶቻችን ማሻሻል ስለሚገባን ሪፖርት በጣም አስፈላጊ ነገር ነው። ኦኬ must be collected over a reasonable period of time and must be reported to the management members measure the results as well as what remedial or correcting action remedial ማለት solution ማለት ነው። correcting action could be processed if the result is indicate weakness when the plan in the action በፕላኑ በሚተገበረበት ጊዜ ድክመቶች የሚባሉትን ነገሮች ምን መሆን መቻል አለበት? ወደፊት ላይ ምን መሆን አለበት? ኮሬክቲቭ መሆን መቻል አለበት። መስተካከል መቻል አለበት። ሪሜዲያል መሆን መቻል አለበት። ሶሉሽን መስጠት መቻል አለበት። ስለዚህ ሪፖርት የሚያስፈልገው ለዚህ ነው። ኢቫሉዌቲቭ ኢምፕሊሜንቴሽን ባጭሩ ምንድነው? ኢቫሉዌት እናደርጋለን ስንል አክቹዋሉን ከኤክስፔክት ከተደረገው ፕላን ላይ ከተቀመጠው ኮምፔር ማድረግ፣ ኮምፔር ከተደረገ በኋላ ስትሮንግ ኤንድ ዊክነሱን ምን ማድረግ በሪፖርት መልክ አዘጋጅቶ ዶክመንት ማስቀመጥ። ኢምፕሊሜንቴሽን ኦፍ ማናጀሩ ይሄን ይሰራል ማለት ነው። ሶ ይሄን የሚጠቅመው ደግሞ ፎር ፊውቸር ቀጣይ አመት ላይ ደግሞ ሲታቀድ እቅድ ሲወጣ ከነዚህ በተለይ ከነዚህ ዊክነሶች ተነስቶ ማስተካከል ስለሚቻል ማለት ነው። እነዚህ 11 ፕሮሰስ ኦፍ ፕላኒንግ ናቸው። ፕላኒንግን ከሀ እስከ ፐ ጀምረን ከመጀመሪያው ጀምረን እስከ መጨረሻው ሂደቶች ናቸው። የዛሬው ክላሳችን ይሄንን ይመስል ነበር። ሰብስክራይብ ያላደረጋችሁ እባካችሁ ሰብስክራይብ አድርጉ። ይሄ ቻናል ትምህርታዊ የሆነ ቻናል ነው። ትምህርታዊ የሆነ ነገሮችን ይለቃል። ስለዚህ ቀጣይ ክላስ ደግሞ ኤሌመንትስ ኦፍ ፕላኒንግ እንገናኛለን። እስከዛው መልካም ጊዜ ይሁንላችሁ። ቴንኪው። አመሰግናለሁ።